ኢትዮጵያ ፎቶግራፈርስ ክለብ ከዛሬ 3 ወር በፊት በወጣት ሳሙኤል መኮንን ያሳብ አመንጭነትና አስተባባሪነት 35 ሙያው ያላቸው አባላትን አካቶ ተመሰረተ። ቡርኑ ለየት የሚያደርገው ነገር አለ። አንደኛውና ዋንኛው የኢትዮጵያን መልካም ገጽታዎችን የሚያሳዩ ከመናውቃቸው አካባቢዎች በተለየ መልኩ ለቱሪስት መስህብ የሆኑ የሀገራችንን ውብ ስፍራዎች በራሱ ድረገጽ ማስተዋወቅ ነው። ከዛም ባለፈ በየሶስቶሩ ኤግዚቢሽኖችን በማዘጋጀት ስራዎቹን ለታዳሚያን ያቀርባል። ሁለተኛው ተግባር ደግሞ የቡርኑ አባላት በሀገራችን ክልል ከተሞች በመዘዋወር ፎቶግራፎችን ማንሳት ይሆናል። ማንሳት ብቻም ሳይሆን እቦታው ላይ ተገኝተው ስራዎቻቸውን ያቀርባሉ። ዛሬ ለጉብኝት የበቁት ፎቶግራፎች በ18 የቡርኑ አባላት ከአንድ ወር 15 ቀን በፊት በደቡብ ሀገራችን ክፍል የተነሱ ናቸው። ኤግዚቢሽኑም ለአምስት ተከታታይ ቀናት የሚቀጥል ይሆናል። የቡርኑ አስተባባሪ ወጣት ሳሙኤል መኮንን እንዳለን ከሆነ ቡርኑ ባሉት አባላት ብቻ የሚቀጥል አይሆንም። የፎቶግራፍ ሙያ ያለው ማንኛውም ፍቃደኛ ሰው ቡርኑን መቀላቀል ይችላል። በድረገጻችን ethiopianphotographersclub.com ቢጽፍልን በደስታ እንቀበላለን ያለው።